ሶሊያና እኔን ኮምበር ላይ ቀኔ የውትን ባ ቀኔ የውት ደባ እንቅልፋ ሳጥቶኝ ወረቀት ላይ ወስዶኝ እርሷን ካልጋችን ላይ እንቅልፋሽ ኮርመሟት ቀኔ የች ሁሉ በቅዠት አልፎላት እኔ ከቃላት ጋር ጦርነት ገጥሜ በሰው ልጆች ጭንቀት እጅግ ተዳክሜ በሌሊት ጭንቀቴ የቀን ስቃይ ላብርድ ከደጋው ሐሳቤ በራስ ሰደድ እንባን በፊደላት ፊደልም በቃላት ቃላትም በሐሳብ ወረቀት ላይ ልወልድ ወረቀት ላይ ጽፌ ወረቀቱን ስቀድ እንዲህ እየጻፍኩኝ እያሰብኩኝ ሳለሁ የኔን ሽምላት ያንተ ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል ተመልከት ወዳጄ እኔም ካልጋዬ ላይ አንተን በመናፈቅ በስሜት ስሰቃይ ቀና ብዬ ባያት እውነት አለው ቃሏ ፍም መስሏል አካሏ ከሌሊት ልብሶቿ ጥቷ ሾልኮ ወጥቷል እጇ ተዘርግቶ እግሯ ተከፋፍቷል እኔን በመጓጓት ደሟ ተቆጥቶ ፍቅሯ ተሰውቶ ስሜቷ ተጎድቶ አንዳች ነገር አይቶ እንደፈራ ሕፃን ፊቷ ሲሸማቀቅ ጸጉሯ ሲበታተን ካልጋው ላይ ተጽፎ አየሁት እውነቷን ፍቅሬ ሶሊያና አውራችን መሰል በቅዠቷ መሃል አስተውሎ ወንድሜ ባንተ የቀለም ቅብ በድርሰትህ ዓለም የሰዎች ጥላ እንጂ አካላቸው የለም ባንተ ከንቱ ድርሰት በወረቀት ላይ የሰው እንባ ሳይሆን ያንተው ነው የሚታይ በሌሊት ትጋትህ በድርሰት በግጥም በቀለም ሸራህ ላይ እኔ ውበቱ ነኝ በፍቅር ስሰቃይ ይህ ሁሉ ቢሆንም ወዲህ እንዳትመጣ በሌሊት ትጋትህ አዘን ሳይቀጣ በእኔ ያልጋ ድርሰት ቅጽበታቶች አሉ ከየሰው ዓለም የሚመሳሰሉ ባንተ ቀለም ሸራ በድርሰትህ ጽሑፍ ዘመን ይታየኛል እኔን የሚያሳልፍ ይህ ሁሉ ቢሆንም የሰዎችን እንባ አትጻፍ ግድ የለም የፍጥረትን ሐዘን ስለህ አትዘልቅም እውነት አለው ብለህ ሐዘንን አታልም ያለቀሱም ሰዎች አቀኞች አይደሉም ይልቅ የኔን ስሜት ያንተንም እንባዎች ሁለቱን አሳየኝ በድርሰት በግጥም በቀለም ሸራህ ላይ እኔን ብቻ ጻፈኝ ያልተደሰተች ሴት በሚል መጽሐፍ ዘላለም አሻግረኝ ዘላለም ውሰደኝ ዘላለም አኖረኝ ይህንን ሽምላት ያንተ ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል ሐራሲቦን እንደ ሐራሲቦን ቆላ ነፍሴ በፍቅርሽ ተቃጥላ ነዘርባብ እንዳይነድፈኝ አንድ እንዲሆን ሁለት ገላ አለች እስከ ዛሬ አንቺም ብላ አንቺው ምላ ትንሹ አካሌ ወርዝቶ ሲታደስ ለመኖር ከወይንሽ ጠጥቶ ነይ እንሂድ ይላል አንቺን ብቻ ሽቶ አንቺን ተመኝቶ ፍቅሬ ጊዜ መጣ ጎህ ደግሞ ቀደደ ነገ ዛሬ ሆነ ዘመን ተሰደደ ነፋስ አለፈና እሳት ተወለደ ወይን አበቀለ ሮማን አፈራ ልጅነት አረጀ ውርዙና ደራ ያሻውም ቢሆንም ቢበቅልም መከራ አሉና መላእክት የሰማያት ጭፍራ አትፍሪ ዳገቱ ንውጣ ተራራ ምልክቱ መስቀል ፍቅር ነው መከራ እንደ ቀንሞስ ጠረን እንደ ናርዶስ እፍረት እንደ ሰሎሞን ፍቅር ሱናማዊት እንስት በፍቅርሽ ዋኝቼ ልገባ ከገነት ወቅታቸው ነጎደ አለፉ ነፋሳት ይንቀለቀል ጀመር በልቤ ውስጥ እሳት እንቡ ጣካሌ ሞረዛ እሳቱም አየለ ቃጠሎም ብዛ እንደ ሐራሲቦን ቆላ አለችልሽ ነፍሴ በፍቅርሽ ተቃጥላ ስሚኝ ፍቅሬ ላውጋሽማ አንዳች ወሬ እኔ ላንቺ ኃይልም ካለኝ እንደ ሶምሶን ድብቅ ነገር ላልሰውርሽ ስለ ፍቅር ንግሥናም ቢሰጡኝ እንደ ዳዊት አንቺን ካገኘውሽ ኦሪዮ እንኳ ቢሞት ዜር ይላካቸው ይቀሱኝ ነቢያት አንገትሽን አቅፌ ገባለሁ ገነት ምድሪቱ አጊጣ ሰማይ ተሸልሞ ጨረቃ እንድታየን ቁልቁል በተደሞ ዘወትር ከሚኖር ልቤ ባንቺ ታሞ ነይ ተከተይኝ እንውጣ ከአፋፍ አራዊት ይጩ ይዘምሮ አዋፍ ድካም ሁሉ ይቅር ልቤ ባንቺ ተረፍ ነፋሱ እንደው ነፍሷል እስኪያልፍ እሳቱ ፍቅርሽ ስላወደኝ እንደ ናርዶስ ሽቱ ነይ እንግባ ከገነቱ ካማሩበት ምጣፋቱ ወሬዛው አካሌ እሳቱን አጥፍቶ ምኖር እንዲጀምር ከእቅፍሽ ገብቶ ከደረትሽ ተጠግቶ ከልቡናሽ ዋኝቶ ፍቀጅለት ፍቅሬ
እንብጡ አካሌ ወርዝቶ መኖር ስላልቻለ እሳቱ በርትቶ እናም ፈጠን በይ ጊዜያት ሳያልፉ በነደደው ልቤ ማየት ሳይደፉ እሳቱን ሊያጠፉ ቀናቶች ሳይጎርፉ ክረምቱ ሳይመጣ ዝናማት ሳይዘንሙ በረዶ ሳይወጣ ቀኑ ሳይመሽብን ድት ሳይሆን ጨለማ እሺ በይኝ እንስማማ እንብጡ ገላችን ሳለልን ወርዝቶ መኖር እንድንችል እሳቱ ተረቶ እጆቼን ያዥና አውጭኝ ከዚህ ቆላ ዋሽ ናፍስሽ ውረጅ በኔ ገላ እንደ ሐራሴቦን ቆላ ምድር ልቤ በፍቅርሽ ተቃጥላ አለች እስከ ዛሬ አንቺን ብላ ላንቺው ምላ የተዘጋበት ቁልፍ የተዘጋን ጎጆ የተቆለፈን በር የተራበ ሕፃን ለመክፈት ሲታገል በታላቅ ሰንሰለት የታሰረን አጥር ማንዘጋው እያለ ጎበዙ ሲያማርር ሌሊት ይመስለኛል ተኝቼ በህልሜ ከአንድ ታላቅ ባህር አጠፋብ ላይም ቆሜ የተዘጋውን በር የቆሙት ሲያንኳኩ ተስፋ የቆረጡት ወድቀው በየመስኩ ተመልክቼ ነበር በትንሹ አድሜ ከእንቅልፌ ላይ ባለች በህልም ጊዜ ለካስ በዛች አገር እያንኳኳ ነበር ትውልድ የሚኖረው እልሁ በርትቶ በሩን እስኪሰብረው አዎ በዛች አገር አባት በልጁ ላይ ቆልፎበት ነበር በዳ በተሠራ በታላቅ ብረት በር የዛች ምስኪን አገር ቁልፉ ግን የጠፋው ከደጅ አልነበረም ውስጥ ጓደዋ ነው እውነት የትኛው ነው ፍሬ ነው አበባ ወይስ የፍሬ ግንድ መጥፎ ነው ተብሎ ተጥሎ የሚማገድ ቁልፉን የጣለው ነው በሩን የሚሰብረው ከተጠያቂነት ነፃ የሚባለው እናም በዚች አገር መፍትሄ የሚባለው ቁልፉን ማግኘት ሳይሆን በሩን መስበር ላይ ነው እውነት የትኛው ነው ፍሬ ነው አበባ ወይስ የፍሬ ግንድ መጥፎ ነው ተብሎ ተጥሎ የሚማገድ ቁልፉን የጣለው ነው በሩን የሚሰብረው ከተጠያቂነት ነፃ የሚባለው አዎ በዚች አገር የእናቶች እንባ ሰማያትን ቀዷል የሕፃናት ጩኸት በእግዚአብሔር ዙፋን ፊት እንደ ጭቃ ሆኗል አዎ በዚች አገር የሚያንኳኩ እጆች ቁጥሮች ጨምረዋል ተስፋ የቆረጡ እርማችን ያሉ ባህር ተሻግረዋል እኛ ስለምንድን ነው ለዘመን ዘመናት በሩን የምንመታው ቁልፉን ዘግተውበት በዚች አገር እኮ መፍትሄ የሚባለው ቁልፉን ማግኘት ሳይሆን በሩን መስበር ላይ ነው የገጣሚው ስዕል ከሳሊው ስዕል የሚታየው ቀለም ውስብስብ አይደለም ዝብርቅርቅ አይደለም ኑሮ ነው ህይወት ነው የኔና ያንተ ዓለም ሳሊው ጀመረ ሽርጡን ታጠቀ ቀለም ደባለቀ ሐሳቡ መጠቀ ከስጋው ተለየ ሄደ ከአንድ ስፍራ ህይወት ልታርፍ ነው ከወጠረው ሸራ
ተመልከት ስሉን አስተውልም ስሉን በልቡናይ እድሜው ገፋ ያለ አንድ ሽማግሌ ጭቃውን ይረግጣል የሚረግጣው ጭቃ በደም ተለውሷል እንደዚህ ነው ስል እንደዚህ ነው ምስል ልብ ያለው ልብ ይበል ከየት መጣ ደሙ ምንድነው ትርጉሙ የጭቃ አረጋጭ ንግር የፈተተ ከዚህ ብትናፈር ሾማን ከተተ የጭቃ አረጋጭ ንግር የከፈተ ከዚህ ልስን ጭቃ ስለት ማን ከተተ ይሄው ነው ጥያቄው ይሄው ነው ትርጉሙ ከጭቃው መሃል ላይ ለሚላወስ ደሙ ናም ስዕል ማለት ዝብርግርግ አይደለም ውስብስብ አይደለም ኑሮ ነው ህይወት ነው የኔና ያንተ ዓለም ከሰው ልጅ በስተቀር ጭቃ አረጋጭ ማን ነው በደም የሚለውስ አፈር የሆነን ሰው ደግሞም አለ ክፋት ከጭቃው ስጋችን ትጉሰው የማይወድ እሾህ ሐሳባችን ሳሊው ቆም አለ ሽርጡን አጥብቆ ቀለቡን ደባልቆ ከማያውቀው ዓለም በነፍስ እግር ቆሞ ስዕሉን ያይጀመር ደጋግሞ ደጋግሞ ጭቃውን የሚረግጠው ምስኪን ሽማግሌ የራስ ቅሉ ጸጉር ፈትልጥጥ መሳይ ነው ልብሱም ቁምጣ ነበር ባጭር የታጠቀው እንደዚህ ነው ስዕል እንደዚህ ነው ምስል ልብ ያለው ልብ ይበል ከህይወት በስተቀር ከህይወት በስተቀር ምንድን ነው ትርጉሙ ያጭሩ ቁምጣ ሐዘን ከበዛበት ከሐሳብስ ሌላ ምን ታምር ይገኛል ጸጉር የሚያነጣ ከዚህ ሁሉ በላይ ልብህ የሚደማው ውስጥህ የሚቆስለው ትንሽ ዝቅ ብለህ በጭድ ተሸፋፍና በደም ተለውሳ ደብዘዝ ብላብህ የአስር ብር ምስል ጭቃው ላይ ታያለህ ይኸው ነው ሕይወቴ ይኸው ነው ሕይወት ከሳሊው ስዕል ለዓይኔ የሚታየኝ ለዓይኔ የሚታየ ምስኪን ጭቃ አረጋጭ ምስኪን ሽማግሌ በስባሪ ጠርሙስ እግሩ ደምቶ ቆስሎ አስር ብቻ ነበር የተቀበለው ብር ለድካም ውሎ እናም ስዕል ማለት ዝብርቅርቅ አይደለም ውስብስብ አይደለም ኑሮ ነው ሕይወት ነው የኔና ያንተ አለ ሶሊያና እኔን ኮምበር ላይ ቀኔ የውትን ባ ቀኔ የውት ደባ እንቅልፍ አሳጥቶኝ ወረቀት ላይ ወስዶኝ እርሷን ካልጋችን ላይ እንቅልፋሽ ኮርሞማት ቀኔ የች ሁሉ በቅዠት አልፎላት እኔ ከቃላት ጋር ጦርነት ገጥሜ በሰው ልጆች ጭንቀት እጅግ ተዳክሜ በሌሊት ጭንቀቴ የቀን ስቃይ ላብርድ ከደጋው ሐሳቢ በራስ ሰደድ እንባን በፊደላት ፊደልን በቃላት ቃላት በሐሳብ ወረቀት ላይ ለወልድ ወረቀት ላይ ጽፌ ወረቀቱን ስቀጥ ፍቅራችንን እንዲህ የጻፍ ግንባሰብን ሳይደበው ሁለት ክልል ላይ ነው የኔን ሽምላት ያንተን ልጅ ነው ፍቅሬ ሶሊያና ተናገረች መስፈት የዘቷ መሃል ከቂም በቀር ፍቅር ማከት ወዳጄ እኔን ካልጋይ ላይ ያንተን በመናፈቅ ጅስሜት ሲሰቃይሙት ቀና ብዬ ባያት እውነት አለው ቃሏ ፍም መስሏል አካሏ ማማቾች ከሌሊት ልብሶቿ ጥቷ ስልኮ ወጥቷል እጇ ተዘርግቶ እግሯ ተከፍቶ ወደዚህ ሂድም ወደዚያ እኔን በመጓጓት ደሟ ተቆጥቶ ፍቅሯ ተሰውቶ ስሜቷ ተጎድቶ አንዳች ነገር አይቶ እንደፈራ ህፃን ፊቷ ሲሸማቀቅ ጸጉሯ ስበታተን ላልጠራ አልጋው ላይ ተጽፎ ጥለህ ወደጄ ደም ላትፎክር ላታቅሬ ሶሊያና አውራችን መሰለ ፍጀቷ መሃል ሰርተው ላይ ኩራ አስተውሎ ሊዘምሩ በአንተ የቀለም እንደማሰተ አለም የሰው ስለንጂ አካላቸው የለም ባዘናችን ላትዘፍኑ በሞታችሁ በአንተ ከንቱ ድርሰት ስሙራይ በወረቀት ላይ የሰውንባ ሳይሆን የጠላት ነው የሚታይ ልጅ አይሙት በሌሊት ትጋት የድርሰት በግትም በቀለም ሸራ ላይ እናንተ እኮ እኔ ውበቱን ከዘመናት በሲሰቃይ በታሪክ ባይማኖት በባህል በትውፊት በደስታ በጭድ እንዳትመጣ በሌሊት ትጋት አዘን ሳይቀጣ በጋሻ ያልጋ ድርሰት ቅጽበታቶች አሉ ከየሰው ዓለም የሚታሳሰፈር አንተ ቀለም ሸራ በድርሰት ንጽር በረሃብ ዘመን ይታያል ሲተቹ ይያሉ ሲተቹን በሙጫ ስድብ አጣብቀውን ሲተቹን መተቸት ይሁሉ ቢሆን ሲተቹ መተቸት የሰዎችን ባጻፍ እንደሌለው የፍጥረትን አዘን ስላትዘልቅም ወነት አለው ሀዘንን አታረስተን እንዳፈራው ሰዎች አቅዶች አይደሉም ቃታ ስንሳሳም ሲያንተውን ቢደስለቱን አሳይ በድርሰት በግጥም በቀለም ሸራ ላይ የሚጫቀቻ ጻልኝ እኔን አንቻ ጻፈኝ ያልተደሰተች ሴት ወይም መጻፍሽ ዘላለም አሻግሪኝ ዘላለም ሙሰናም ወን ዘላለም አይልስማ ደስ አይለው ሸምላት ያንተ ከኒ የነፍስ ያቃባ ፍቅሬ እንዘምር ባንተ ምስረት ወሰና የሚረጀን ካባ በመሞት ደስ ላይለኝ ውስጥ ልቤ እጅ ሊያነባ
የእናቱ ልጅ ልጄ ገድሎ ላያሰማ ጉሮ ሸባ ፍቅር እንጂ ግድባችን ወሰን አይኑር የደም ካባ ይልቅስ ልንገርህ ኩራቴ ኩራትህ ታሪኬ ታሪኬ የሚያመጻድቀኝ የሚያመጻድቅህ የኔም ያባቴ ነው ያንተ የሚያባትህ ከቢዘን ባስቀድስ ከጊሸን ብትሰልስ በአክሱም ብትኮራ ብሸልል ባስመራ ያንተ አባት አባቴ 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 የሚያመጻድቀኝ የሚያመጻድቅህ ታሪኬ ታሪኬ መሆኑን ስናውቀው መሆኑን ስታውቁት በደምና ባጥንት በስጋ በጅማት በታሪክ በቶፊት ሶሊያና ኮንዴት እናንተ ዛሬ እንዲህ እንጫወት እኔን ኮምበር ላይ በብቀላ ጠጠቀኔየውትም ባጠኔየውት ደባና ተፈሳተተኝ ወረቀት ላይ ወስዶኝ በእናቴ ልጅ በመጨከን ሽለልኝ የልቤር ፍልፋሽ ኮርሞት ከአንድ ደብረ እኔ ከቃላት ጋር ጦርነት ገጥሜ በሰው ልጆች ዳዊት እጅግ ተዳክሜ መስጊድ ኖረን በሌሊት ሰላት የቀን ስቃይ ለብረን ከተደርገው ሀሳቢ በራስ ሰደድባን በፊደላት ፊደልም በቃላት ቃላትን በሀሳብ ወረቀት ላይ ሎሞቼ ወረቀት ላይ ጽፌ ወረቀቱን ስቀድደም ያለብና እንዲህ እየጻፍኩኝ እያሰብኩኝ ሳለው የኔን ሽምላቴ ንግ ብለን ስለ ክብሬ ተሰውተ ሶሊያና ተናገረች መሰል በቅዠቷ መሀል ያንተም አጽም ማዶ አለ ተመልከት ወዳጅ የኔን ካልጋይ ላይ ያንተን በመናፈቅ በስሜታቸው ሲሉ ፍቅርናቸው ሲሉ ያወቁት እውነት አለው ቃሏ ፍም መስሎ አላካሏ በሮሰ እንዳይገድበን ከሌሊት ልብሶቿ ጥፏ ሰርኮ ወጥቷል እጇ ተዘርግቶ እግሯ ተከፋፍቷል እኔን በመጓጓት ደሟ ተቆጥቶ ፍቅሯ ተሰውቶ ሲደመቷ ተጎድቶ አንዳች ነገር አይቶ እንደፈራ ሕፃን ፊቷ ሲሸማገል ጸጉሯ ሲበታተን ካልጋው ላይ ተሰውቶ አየሁት እውነቷስ በእጅህ ለምንጥም ፍቅሬ ሶሊያና አውርናኝ መሰል በቅዠቷ መሀል ደስ አይበለው ነገር ሰሪ አንተን ከኔ ጸብሰ በአንተ የቀለም ቅብ በድርሰተ አለም የሰዎች ስራ እንጂ አካላቸው የለደባ እንዘምር በአንድ ምስለን በአንተ ከንቱ ድርሰት በወረቀት ላይ የሰውንባ ሳይሆን የትርኩ ደስታይ ወደዚያ ያው በሌሊት ትጋት በድርሰት በግጥም በቀለም ሸራ ላይ እኔ ውበቱ ነኝ በፍቅር ስሰቃይ እናም በሞቱት ሞት ይሁሉ ቢሆንም እናም በሞቱት ይሁሉ ቢሆንም ወዲህ እንዳትመጣ በሌሊት ትጋት አዘን ሳይጋጣ እናት ልጆች በእኔ ያልጋ ድርሰት ቅጽበታቶች አሉ ከየሰው ዓለም የሚመሳሰሉ በአንተ ቀለም ሸራ በድርሰትህ ጽሑፍ ዘመን ይታየኛል እኔን የሚያሳልፍ ይሁሉ ቢሆንም የሰዎችን እንባ አትጻፍ ግድ የለም የፍጥረትን ሐዘን ስለ አትዘልቅም እውነት አለው ብለህ ሐዘንን አታልም ያለቀሱም ሰዎች አቀኞች አይደሉም ይልቅ የኔን ስሜት ያንተንም እንባዎች ሁለቱን አሳየኝ በድርሰት በግጥም በቀለም ሸራህ ላይ እኔም ብቻ ጻፈልኝ እኔም ብቻ ጻፈኝ ያልተደሰተች ሴት በሚል መጽሐፌ ዘላለም አሻግረኝ ዘላለም ውሰደኝ ዘላለም አኑረኝ ይህንንሽ የምላት ያንተነኝ የምትል ፍቅሬ ሶሊያና ተናገረች መሰል ቅዠቷ መሀል እሳቱ ሰ ከየኔታ እግር ስር ፊደል ስንቆጥር ያለማወቅ ነገር ሁለት ሰ መለየት ልጅነቴን ከብዷት ንጉሱን እሳት ስል ንጉሱ በል ሲሉኝ እሳቱን ንጉስ ስል እሳቱ በል ሲሉኝ ንጉሱና እሳቱ በአንድ ተደባልቀው በአንድነት አደጉ ከአንዱ አስመሽገው ይኸው በጉብዝናም በፈቃድ ስህተት ትርጓሜው አይለይም አንድ ነው በማለት እጽፋለሁ ጽፈት እስታለሁ ስህተት እሳት ስባል ንጉስ ንጉስ ስባል ሶሊያና እኔን ኮምበር ላይ ቀኔ የየውት እንባ ቀኔ የየውት ደባ እንቅልፍ አሳጥቶኝ ወረቀት ላይ ወስዶኝ እርሷን ካልጋችን ላይ እንቅልፋሽ ኮርመሟት ቀኔ ያየች ሁሉ በቅዠት አልፎላት እኔ ከቃላት ጋር ጦርነት ገጥሜ በሰው ልጆች ጭንቀት እጅግ ተዳክሜ በሌሊት ጭንቀቴ የቀን ስቃይ ላብርድ ከደጋው ሀሳቢ በራስ ሰደድ እንባን በፊደላት ፊደልም በቃላት ቃላትን በሀሳብ ወረቀት ላይ ልወልድ ወረቀት ላይ ጽፌ ወረቀቱን ስቀድጓዝ እንዲህ እየጻፍኩኝ እያሰብኩኝ የጠላትሽ ሀሳብ በለስ ቀኔንሽ ምላት ያንሽን የፈተነ ፍቅሬ ሶሊያናን ተናገረች መሰለሽ ለሸቷ መሀል ውድቀትሽ ቁርጡ ተወሰነ ተመልከት ወዳጄ ይህን ሰምተሽ ማቅለበሽ ጥፋትሽ ዋዜማው ዛሬ ሆነ ቀና ብዬ ባያትቡና እውነት አለው ቃሏ ፍም መስሎ አላካሏ ጉዝጓዝ ተበ ከሌሊት ልብሶቿ ጥቷ ሾልኮ ወጥቷል ልጇ ተዘርግቶ እግሯ ተከፋፍቷል ዋሽ እንዲረሳ እኔን በመጓጓት ተሰላሙ ማድሽ ላይ የቅሯ ተሰርቶ ስሜቷ ተጎድቶ
አንዳሽ ነገር አይቶ ተፈራ ህፃን ፊቷ ሲሸማቀቅ ከጠላቶችሽ ተሰይ ብለው ሊጨፈው ላይ ተጽፎ አየሁትነቷሽ በጥፋትሽ እንኳ ሶሊያና አውራችን መሰኞች ሰማታረር በብዙዎች አስተውሎ ስሜ ኮረዶች በአንተ የቀለም ክብር ሰተ አለም የሰዎች ክል እንጂ አካላቸው የለም ግዳይ ጠሩ እንደዚህ ነው በአንተ ከንቱ ድርሰት በወረቀት ላይ የሰውባ ሳይሆን ያንተኩሎ ይመስታል በሌሊት ከፍተን ሳልኩን ዳት በግትም ባሞት ሸራ ሳጋነቀን እኔ ለምቱ ለምን በጠየቅን ሰቃይ ወይኔ ብለን ሁሉ ቢሆንም ውቀት እንደሌ ቢሆንም ወዲህ ምራት መታወት በማንዳት ወሰን አዘን ሰይ ከሰው አንጀት እንዳልወጣች በእኔ ያልጋ ድርሳት ቅጽበታቶች አሉ ከየሰው ዓለም ወልዶ አሳከራገመች ያልወለዱ በአንተ ቀለም ሸራ በድርሰት ሙት አበባዎች ረገፉ ዘመን ይታየኛል እኔ የሚያሳጫ ገመድ ያልዘለሉ ምን ክፋት ነው ምን እርግማን የሰዎች እንባት ጻፍ ግድ የለም የፍጥረት ማዘን ስለሃት ዘልክ ምን ክፋት ነው እነ ታለው ምን ሀዘን ማጣይ የሚያሰኝ ያለከሰ ሰዎች አጥቀኞች አይደሉም ይልቀኝን ስሜት ያንታለም ወጭ ሁለቱን አሰኝ ለዚህ ሰው ግን ወዮ በይ በድርሰት በግጥም በቀለም ሳይ ላይ ተረከዘን ያሰደደ ምን ብቻ ጻፈ ከምስጋናሽ አደባባይ ያልቃሽ ሙሾ ተስረገደ ዘላለም አሻግረኝ ዘላለም ግነሽን አደባባይ በዘለፋ አላጨቀየው የኪዳኑ ያዘን ድምጽ ክሬሶላ ወጭህሽ ለባረከው ለዚህ ሰው ግን ወዮ በይ ወዮ ታሽ ነው የሚቆየው የጠላትሽ ሐሳብ በለስከን ነው የማፈርሽ ጊዜ ፈጠነ አዘን ካጠላበት ጎጆሽ ላይ ውድቀትሽ ቁርጦ ተወሰነ ይህን ሰምተሽ ማቅለበሽ ጥፋትሽ ዋዜማው ዛሬ ሆነ ከጤፍ ከቡና መሬትሽ ላይ የሾህ ጉዝጓዝ ተበተነ ሶሊያና እኔን ኮምበር ላይ ቀኔ የውትምባ ቀኔ የውት ደባ እንቅልፍ አሳጥቶኝ ወረቀት ላይ ወስዶኝ እርሷን ካልጋችን ላይ እንቅልፋሽ ጎርመሟት ቀኔ የች ሁሉ በግዠት አልፎላት እኔ ከቃላት ጋር ጦርነት ገጥሜ በሰው ልጆች ጭንቀት እጅግ ተዳክሜ በሌሊት ጭንቀቴ የቀን ስቃይ ላብርድ ከደጋው ሐሳቤ በራስ ሰደድ እንባን በፊደላት ፊደልም በቃላት ቃላትም በሐሳብ ወረቀት ላይ ልወልድ ወረቀት ላይ ጽፌ ወረቀቱን ስቀድ እንዲህ እየጻፍኩኝ እያሰብኩኝ ሳለው የኔን ሽምላት ያንተ ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል ተመልከት ወዳጄ የኔም ካልጋይ ላይ ያንተን በመናፈቅ በስሜት ስሰቃይ ተራራው ጀርባት ሁነታ ተፋሰው አፍም መስሏል አካላን ሸፍኖ ጨረቃ ልብሶቹ አጥቶ አሽልኮ ወጥቷል ተበረደ ተዘርቶ ዝሪያ ባዝቶ የደመናውሽ ጥጥ እኔን በመጓጓት ደሟ ተቆጥቶ ሁነታ አለው ስራዋ ተሰውቶ ስሜቷ ተጎድቶ አንዳሽ ነገር አይቶ እንደፈራ ህፃን ፊቷ ሲሸማቀቅ ጻሃይ በሰበታቱ ብርሃን ከደከማት ሳይፈው አይውትነቷል ፍቅሬሶ ለያናት አውራችን መስለ ግዘቷ ማል የወይራስ የግራብ የጽዴዛፎች ባንተ የቀለም ክፍል ሰተ አለም የሰዎች ጥላንጂ አካላቸው የለም ከተራራው ወርዶ ካለቱ ንቃቃት ላይ ባንተ ከንቱ ድርሰት የወይረደረ ላይ የሰውንባ ሳይሆን ያማዱ የሚታይ ያጠቆረ ደም በሌሊት ስጋት በድርሰት ቡነት አለው ሰማይ ሸራ ላይ በሰበት በከንቱ ያልደከ ክርስቶስ ሰቃይ ይሁን ቢሆንም ስለ ጻዩነት ከብዙ አላፎች እንዳትነጣት በሌሊት ስጋት አዘን ሳይቀንጣ ቡት አበባዎች ጥቃት ያጻና ስትቀጥዋታቸው ቆማሰው ደምስራቸው ሰንፋላጥንታቸው ባንተ ቀለም ሸራ በድርሰት ብቸኛ ፀሐይ ሌላ ቡነት አለ በጋድ ያሳይ እድሜ ለደከሙ ለአንዳንድ አዛውንት ለድካማቸው ኃይል ደርሱናቸው ጸጸት የሰውችን ባት ጻፍ ግድ የለም የፍጥረትን አዘን ስለ ማሰቹና ለወጣው ነት አለው ብለ ሀዘንን አታለም ያለቀሱም ሰዎች አቀኞች አይደሉም ፀሐይ ተጣልተው በደረን ሰኝተው እንተንም ጎች ከቱን ብርሃን አሳልፎ ወጣት በዝናቸው ቀለም ሸራ ላይ ምን ብቻ ጻለኝ ምናልባት ብቻ ጻፈኝ ምስኪን ላባ ያልተደሰተ ወይ በሚል መጽሐፍ አላጨዱኝ ዘላለም አሻግረኝ ዘላለም ይቆፍረኝ ዘላለም ተምጥን ዘር ብልጦች ብልጦች ይህን ሽምላት ያንተን ሽወረድ ብሎ ካልደከመች ሶሊያና ተራራው ተናገረች መሰል በጓዝ ያላቆሙ ትግስተኛ ወንዞች በአንድነት የዋሉ እረኛና ከብቶች አልፎ ከሜዳው ላይ ትንንሽ ሳር ቤቶች የከብቶች እንቅፋት ጥቃቅን ጉድጓዶች በፀሐይ ትኩሳት የደረቁ ምንጮች እናም እውነት አለው የሰማይ ዳርቻ ደም የለበሰበት በከንቱ ላለፈች ላልደከመች ዕለት ምናልባት አንዳንዶች ምስኪን ላባደሮች ደሃ ገበሬዎች አላጨዱም እንጂ ቆፍረው ይሆናል ቢቆፍሩም እንኳን የበተኑትን ዘር ብልጦች በልተውታል መሬት አስጠልታ ቀና ስትል ከዚህ ሁሉ በላይ ሰማያዊ ሰማይ መደቡ የማይጸና ህብሩ የማይለይ
ጥቁር ነጭና ቀይ መልኳን በቀየረች ጃኖ በደረበች ግልፍተኛ ፀሐይ ሶሊያና ረድና ግለት ቅዝቃዜና ዋይ ከተራራው ወዲህ ከተማው መሃል ቀኔ የውትን ታዝቡት ቀኔ ይውትሏል ቅልፍ አሳጥቶ የታዘባት ነት እንዲህ ተገኘላት እሷን ካልጋችን ደም ተፋ ሰማዩ ስስታማ ሆነ ፀሐይን ሸፍኖ ጨረቃን አስጌጠ በሰው ልጆች ጭንቀት እጅግ ተዳክሜ መሸለት ተቆረ ዜሪያ ባዘቶ ደመና ተናጠ በራስ ሰከብ ከባበረ በራት ፊደላት ፊደልን በቃላት ቃላትን በሀሳብ ወረቀት ዳርቻ ወረቀት ላይ ጽፌ ወረቀቱን ስከትሏለች እንዲህ እየጻፍኩኝ እያሰብኩኝ ሳለሁ የኔን ሽምላት ያንተ ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል ተመልከት ወዳጄ የኔን ካልጋይ ላይ አንተን በመናፈቅ በስሜት ስሰቃይ ቀና ብዬ ባያት እውነት አለው ቃሏ ፍም መስሏል አካሏ ከሌሊት ልብሶቿ ጥቷ ሾልኮ ወጥቷል እጇ ተዘርግቶ እግሯ ተከፋፍቷል እኔን በመጓጓት ደሟ ተቆጥቶ ፍቅሯ ተሰውቶ ስሜቷ ተጎድቶ አንዳች ነገር አይቶ እንደፈራ ሕፃን ፊቷ ሲሸማቀቅ ጸጉሯ ሲበታተን ካልጋው ላይ ተጽፎ አየሁት እውነቷን ፍቅሬ ሶሊያና አውራችን መሰል በቅዠቷ መሃል አስተውል ወንድሜ ባንተ የቀለም ቅብር ሰተ ዓለም የሰዎች ጥላ እንጂ አካላቸው የለም ባንተ ከንቱ ድርሰት በወረቀት ላይ የሰው እንባ ሳይሆን ያንተው ነው የሚታይ በሌሊት ትጋት በድርሰት በግጥም በቀለም ሸራህ ላይ እኔ ውበቱ ነኝ በፍቅር ስሰቃይ ይህ ሁሉ ቢሆንም ወዲህ እንዳትመጣ በሌሊት ትጋት አዘን ሳይቀጣ በእኔ ያልጋ ድርሰት ቅጽበታቶች አሉ ከየሰው ዓለም የሚመሳሰሉ ባንተ ቀለም ሸራ በድርሰትህ ጽሑፍ ዘመን ይታየኛል እኔን የሚያሳልፍ ይህ ሁሉ ቢሆንም የሰዎችን እንባ አትጻፍ ግድ የለም የፍጥረትን ሐዘን ስለህ አትዘልቅም እውነት አለው ብለህ ሐዘንን አታልም ያለቀሱም ሰዎች አቀኞች አይደሉም ይልቅ የኔን ስሜት ያንተንም እንባዎች ሁለቱን አሳየኝ በድርሰት በግጥም በቀለም ሸራህ ላይ እኔን ብቻ ጻፈኝ ያልተደሰተች ሴት በሚል መጽሐፌ ዘላለም አሻግረኝ ዘላለም ውሰደኝ ዘላለም አኖረኝ የኔን ሽምላት ያንተ ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል ሶሊያና እኔን ኮምበር ላይ ቀኔ የውትንባ ቀኔ የውት ደባ እንቅልፍ አሳጥቶኝ ወረቀት ላይ ወስዶኝ እርሷን ካልጋችን ላይ እንቅልፋሽ ኮርመሟት ቀኔ የች ሁሉ በቅዠት አልፎላት እኔ ከቃላት ጋር ጦርነት ገጥሜ በሰው ልጆች ጭንቀት እጅግ ተዳክሜ በሌሊት ጭንቀቴ የቀን ስቃይ ላብርድ ከደጋው ሐሳቤ በራስ ሰደድ እንባን በፊደላት ፊደልን በቃላት ቃላትን በሐሳብ ወረቀት ላይ ልወልድ ወረቀት ላይ ጽፌ ወረቀቱን ስቀድ እንዲህ እየጻፍኩኝ እያሰብኩኝ ሳለሁ የኔን ሽምላት ያንተ ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል ተመልከት ወዳጄ የኔን ካልጋይ ላይ ያንተን በመናፈቅ በስሜት ስሰቃይ ቀና ብዬ ባያት እውነት አለው ቃሏ ፍም መስሏል አካሏ ከሌሊት ልብሶቿ ጥቷ ሾልኮ ወጥቷል እጇ ተዘርግቶ እግሯ ተከፋፍቷል እኔን በመጓጓት ደሟ ተቆጥቶ ፍቅሯ ተሰውቶ ስሜቷ ተጎድቶ አንዳች ነገር አይቶ እንደፈራ ሕፃን ፊቷ ሲሸማቀቅ ጸጉሯ ሲበታተን ካልጋው ላይ ተጽፎ አየሁት እውነቷን ፍቅሬ ሶሊያና አውራችን መሰል በቅዠቷ መሃል አስተውል ወንድሜ ባንተ የቀለም ቅብር ሰተ ዓለም የሰዎች ጥላ እንጂ አካላቸው የለም ባንተ ከንቱ ድርሰት በወረቀት ላይ የሰው እንባ ሳይሆን ያንተው ነው የሚታይ በሌሊት ትጋት በድርሰት በግጥም በቀለም ሸራህ ላይ እኔ ውበቱ ነኝ በፍቅር ስሰቃይ ይህ ሁሉ ቢሆንም ወዲህ እንዳትመጣ በሌሊት ትጋት አዘን ሳይቀጣ
በኔ ያልጋ ድርሰት ቅጽበታቶች አሉ ከየሰው ዓለም የሚመሳሰሉ ባንተ ቀለም ሸራ በድርሰትህ ጽሑፍ ዘመን ይታየኛል እኔን የሚያሳልፍ ደም የተፋ ሰማይ ይሁሉ ቢሆንም ተራራው የሰዎችን እንባ ተፋ ሰማይ የፍጥረትን አዘን ስላስዘክ ጨረቃና እውነት አለው ብለህ አዘንን አታለም ያለቀሱም ሰዎች አቀኞች አይደሉም ይልቅ የኔን ስሜት ያንተንም እንባዎች ሁለቱን አሳየኝ በድርሰት በግጥም በቀለም ሸራህ ላይ እኔም ብቻ ጻፈኝ እኔም ብቻ ጻፈኝ ያልተደሰተች ሴት በሚል መጽሐፍ ዘላለም አሻግረኝ ዘላለም ውሰደኝ ዘላለም አኑረኝ ይህንን ሽምላት ያንተነኝ የምትል ፍቅሬ ሶሊያና ተናገረች መሰል በግዠቷ መሃል የቆሎ ተማሪ ከሞቆ ቤት ከእናት ማጀት ከወንድም ፍቅር ከእህት ስስት የነጠለኝ ከያት ቁጣ ያስታጠቀኝ አጭር ቁምጣ አንጠልጥዬ አኮፋዳ የዞርኩትኝ ጋራ ሜዳ በዝናት ልብስ በባዶ እግር የለፋሁት ከገዳም ደብር ከየንታ የንታ የትና የት ሀገር አልፌ የተጓዝኩት ይመስልሃል ደግ ስሜን በክፉ ቃል እንድትናኙት እዚያ ትምህርት ቤት ሀገር ጥዬ ስሰነብት በስመ አብ ዳዊት ድጋም ጠዋት ቁርሴ ቀን ልመና ከየሰው ቤት ትንሽ ጉርሴ ከሰው በራፍ በእንተ ማርያም ከውሻ ጋር ትግል መግጠም ቶ ውሻን እኔም ኮንባህቃለሁ ካሁኑ ባይልሱም ሰው ጠላት ዝናብ ካልዘነበ የገበሬ ደሙ በእኔ ላይ መራር ነው ከዛም ከቀኑ መልስ ማታ ማታ በስባር ሊና በመንፈስ ደስታ አንዱ ቅኔ አንዱ ዜማ ከአርያም ደብረባይ ድምጻችን ሲሰማ ተዳክሜ ስጋ ሲሙላ በቃል ጭንቀቴ የቀልስ ቀይላ ብር ከሰማይ ሀሳቢ በራስ ይሰደድ ስጋ ብቻውን በድኑን ሲቀር በይኔ ታቅሜ ስሚሉ ወደቀት ላይ ልወልድ ፍቅሩ ነበር የለየኝ መከራውን ያስታገሰኝ ከመቅደስ ጎጆችን ከጫካው ያቆያለሁ እንደ ሰማያት ምስጋና እንደ ሱራፌል ስባሄ ሃሌሉያ ሲባል ሃሌሉያ ሆይ ድካም የለ ታላቅ ነው ተመልከት ወዳጄ እኔ አለንጋ ለናት ከመናፍቅ በስሜት ሰሰ በትርጓሜ በሊቃውንት ቀና ብዬ ባያት እውነት አለው ቃሏ ፍም መስሏል አካሏ ፍቅሩ ነበር የልብሶቿ ተከራው ያስታግሳል እጇ ተዘመቅደስ ጎጆችን ከጫካው ያቆየ እኔን በመጓጓት ደሟ ተቆጥቶ ፍቅሯ ተሰውቶ ስሜቷ ተመይት ሀገር አለ አንዳች ነገር አይቶ እንደፈራ ህፃን ፍቶስ ሸማቀቅ ተጉራስ በታተን ቃል እንድታገው ላይ ተጽፎ አየሁ ጎንደር ዜማ ሞጣ መጻፍ ክሬቲማ ሸዋላ ያንኮበር አስመራ ላይ ቢዘን ደብረ ሃሌሉያ ተጓዝኩት አክሱም ጽዮን ባንተ የቀለም ቅብ ድርሰት ዓለም ጎሮ ስላሴ ሽንቴን ገትሬ የታገልኩት በፍካሬ ባንተ ከንቱ ድርሰት ፍቅሩ ነበር የለየኝ መከራውን ያስታገሰኝ የሚታይ ናም ልጅ አላገመ ድርሰት በግጥም ሸራ ላይ ገና እንኳን ሳልሰሰ እኔ ውበቱ ነኝ በፍቅር እንታይታ የትና የታገራን ፍየት ጋስኩት ይሁሉ ቢሆንም ወዲህ እንዳትመጣ በሌሊት ትጋት አዘን ሳይቀጣ በኔ ያልጋ ድርሰት ቅጽበታቶች አሉ ከየሰው ዓለም የሚመሳሰሉ ባንተ ቀለም ሸራ በድርሰትህ ጽሑፍ ዘመን ይታየኛል እኔን የሚያሳልፍ ይሁሉ ቢሆንም የሰዎችን እንባ ተጻፍ ግዴለም የፍጥረትን አዘን ስላት ዘልቅም እውነት አለው ብለህ አዘንን አታለም ያለቀሱም ሰዎች አቀኞች አይደሉም ይልቅ የኔን ስሜት ያንተንም እንባዎች ሁለቱን አሳየኝ በድርሰት በግጥም በቀለም ሸራህ ላይ እኔም ብቻ ጻፈኝ እኔም ብቻ ጻፈኝ ያልተደሰተች ሴት በሚል መጽሐፍ ዘላለም አሻግረኝ ዘላለም ውሰደኝ ዘላለም አኑረኝ ይህንን ሽምላት ያንተነኝ የምትል ፍቅሬ ሶሊያና ተናገረች መሰል ግዠቷ መሃል እውነትን ፍለጋ በፍጹም ውዴ ሆይ እውነትን ለማግኘት ሰማይ እንዳትሄጂ በሐሳብ ሰንሰለት ይልቅ ከኔ ጋራ ወደ ውስጥሽ ግቢ ትዝታን ያዥና